እንዴት ናችሁ? ፈተና ለተፈተናችሁ ነው? ቡቻቻስ እያጠና ነው? ኢትዮጵስዬ፣ ስለ ቡቻቻማ እኔንም ልጆችንም መጠየቅሽ ትክክል ነው። ቅድም ምን አደረገ መሰለሽ? ኢትዮጵስዬ በጣም ሰልችቶት ነበረ። ቡቻቻ? አዎ። ለምንድን ነው ከይሰለችው? እንግዲህ ብዙ ጊዜ ያው ስልክ እንደሚወድ ቴሌቪዥን እንደሚወድና አንቺ ጋር ሲመጣ ግን ብዙ ለውጥ እንዳገኘ ሰምቻለሁ። ነገር ግን በቃ ረጅም ጊዜ ቁጭ ብሎ ማጥናት እንግዲህ በጣም ሰልችቶት ነበረ። ግን እንዳይሰለችው አድርጌያለሁ። አንዴ ዱብ ዱብ በል እያልኩኝ፣ አንዴ በአባከስ እያሳየሁት፣ ከዛ በኋላ ረጅም ሰዓት አሁንም ቁጭ ብሎ እያጠና ነው። ኢትዮጵስዬ አየሽው? በጣም ጎበዝ ነው ግን አይደለ? በጣም ጎበዝ ነው ግን ኢትዮጵስዬ። ለማንኛውም ልጆቻችን ሲሰለቹ ምን ማድረግ ነው ያለብን? እያዋዙ እንዲያጠኑ ማድረግ አለባቸው እንዳይሰለቻቸው። ወላጆች ከጎናቸው ሆነው የተለያዩ ነገር እያደረጉ እንዳይሰለቹ ማድረግ አለባቸው ልጆቹ። በዛ ላይ ደግሞ ልጆች አንዳንድ ጊዜ እንድናስታውሳቸው ይፈልጋሉ እና የጥናት ሰዓት እንደሆነ ብናስታውሳቸው፣ ፕሮግራም ብናወጣላቸው፣ በተለይ በፈተና ወቅት የበለጠ ፕሮግራም የሚያጠኑበት፣ የሚመገቡበት፣ የሚጫወቱበት፣ ትንሽ ዘና የሚሉበትን ሰዓት ፕሮግራም ብናወጣላቸው፣ ቀጥሎ የሚጫወቱበት ሰዓት እንዳለ፣ ቀጥሎ እንደሚዝናኑ ሲያውቁ፣ ቀጥሎ ደግሞ የተለያየ ነገሮች ውስጥ እንደሚገቡ ሲያውቁ፣ ጥናቱንም ልክ እንደ አንድ አካል አይተው ሊደሰቱ ይችላሉ። ከዚህም የተሻሉ ማአት ዘዴዎች አሉና፣ ግን ወላጆች የተለየ ዘዴ አለ የምትሉት ነገር ካለና ልጆቻችሁ ረጅም ሰዓት እንዲያጠኑላችሁ እንዲረዱ፣ ቁጭ እንዲሉ ብቻ ሳይሆን የሚያጠኑትም ነገር እንዲረዱ የምታደርጉበት ዘዴ ካለ ለበርካታ ወላጆች እኛ ምን እነግራለንና ዘዴዎቻችሁን ንገሩን። እኔ ግን አንዱ አባከስ ነው ብዬ አስረድቻቸዋለሁ። ኢትዮጵስዬ፣ አባከስ በጣም ጥሩ ነገር ነው። አዎ፣ በተለይ ቁጭ ብለን ሳይሰለቸን እንደ ጨዋታ ስለሆነ ትኩረት እንዲያደርጉ እንዲያስታውሱት፣ በትዕግስት እንዲቀመጡ ያግዛቸዋልና ያን ማድረጋችን ጠቃሚ ነው። ኢትዮጵስዬ፣ ባለፈው ሱሉልታ ነበርሽና ቆይታሽ እንዴት ነበር? በጣም የሱሉልታው በጣም ደስ ይል ነበረ። ጓደኞቼን አገኘኋቸው፣ ተጫወትን፣ ተረት ተረት ነገርኳቸው። በጣም ደስ ይል ነበረ። እንግዲህ ሱሉልታ በጣም ጥሩ ጊዜ ነበራት። ኢትዮጵስ፣ ዛሬና ነገ ደግሞ የት ነው የምትገኘው? ኢትዮጵስ፣ ደሴ። አዎ፣ በደሴ ወሎ ባህል አምባ አዳራሽ ሁላችሁም ተጋብዛችኋል። ዛሬም ነገም ከኢትዮጵስ ጋር ጥሩ ጊዜ ታሳልፋላችሁ። አሁን በሱሉልታ የነበረን ቆይታ እንከታተል። ቁጭ ብለን እንከታተል። ኢትዮጵስ፣ ኢትዮጵስ የኛ ናት ማማ። Oh, Ethiopis, Ethiopis in your nat papa. Oh, Ethiopis, Ethiopis in your nat papa. Oh, Ethiopis, Ethiopis in your nat papa. Le George, nu, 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 Ethiopis, Ethiopis in your nat mama. Oh, Ethiopis, Ethiopis in your nat papa. Le George nu, ara le George nu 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 nu. Wede Ethiopis nu nu. Salam fikr kanan tagara. Yabu falari sikata. Zane mashagara bata sepangirne. Mama mamera mesutu naskayine. Mama sebaba me peke kata. በፍቅር ተክቼ የጠላቻ ቦታ ጊዜያዊ ነውና የምድር ቆይታ በቀን ሽሮ ምግብ በቀጥታ ስላደምጣችን ያመሰግናለሁ። ኢትዮጵስ ኢትዮጵስ የኛ ናት ማማ። ኦ ኢትዮጵስ ኢትዮጵስ የኛ ናት ፓፓ። ቅድስ ግርማ ይባላል። ከኪም ፕሮሞሽን እና ኢቨንት ኦርጋናይዘር የዚህ ሱሉልታና አካባቢው ላይ የተዘጋጀው ፌስቲቫል ኢትዮጵስ ፌስቲቫል ዋና አዘጋጅ ነኝ። እንደተለመደው ሁሉ ኢትዮጵስ በየቦታው የሄደች ፌስቲቫል ታዘጋጃለች። ይህም ምንድነው? ልጆች ተሰጧቸው እንዳያወጡ የማንበብ ክህሎታቸውን እንዲያሳድጉ የሚያደርግ ነው። ኢትዮጵስ የኛ ናት ማማ። ኦ ኢትዮጵስ ኢትዮጵስ የኛ ናት ፓፓ። Ethiopis, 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 Eth
ያያይ ከባድ ለምሰማኡ እርሳግ ብንላ ማረት መልካም አገኘችው ከመስታወት ውስጥ ባባ ኦ ኢትዮጵስ ኢትዮጵስ እኛና ቱ ማማ ኦ ኢትዮጵስ ኢትዮጵስ እኛና ቱ ባባ ለሰላም በላቸው ጓደኞቼ ደስ ሰላም በላቸው እንዴ እንደ ሰላም ይባል እስካሁን ሰውት ቢሆን እንደሚባል አውጥ ባል አሁን ነው ይቅርታ ጠይቃቸው ጎንበስ ብለህ አውጣችሁላት ይቅርታ ጠይቅ ኢትዮጵስ ኢትዮጵስ እኛ ናት ማማ ኦ ኢትዮጵስ ኢትዮጵስ እኛ ናት ባባ ኦ ኢትዮጵስ ኢትዮጵስ እኛ ናት ማማ እንዴ ስትል ሄዳ የአይና ዓለም ጥበባ ይባላል። የኬበር ታጠቅ እናት ነኝ። ያው ዛሬ እዚህ መጣሁት ያው የኢትዮጵስን ፕሮግራም ለመታደም ነው። በፕሮግራሙ ላይ በጣም ጥሩ የሆነ ዝግጅት አይቻለሁ። ልጆች ተነቃቅተው በጥሩ ስሜትና ደስታን በተሞላ መልኩ ሲጫወቱ የተለያየ ነገር ትምህርትን ሲያገኙ ተመልክቻለሁ። እኔም ደግሞ ዘና ብያለሁኝ። ይህ ፕሮግራም ወደፊትም በዚህ መልኩ መቀጠል አለበት ብዬ ላለሁኝ። ኦ ኢትዮጵስ ኢትዮጵስ እኛ ናት ማማ ኦ ኢትዮጵስ ኢትዮጵስ እኛ ናት ባባ ልጆች ኑ አረ ልጆች ኑ ኑ ኑ ወደ ኢትዮጵስ ኑ ኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጵስ ተራ ቡምቤ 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 ማለ ሰናይ ካሾ ባላለሁኝ እሷ እህቴ ነች እህቴና የእህቴ ልጅ ነው እዚህ የመጣሁት። ኖርማል ፕሮግራም በጣም አሪፍ ነው እውነት ለመናገር ከነሱ በላይ እኔ እንደውም እጅግ በጣም ዘና ያልኩት ደስ ብሎናል። እናመሰግናለን። ኢትዮጵስ ሱሉልታ ከተማ ላይ ከዚህም በኋላ በተከታታይ ብትገኝልን በጣም ደስ ይለናል። ዝናሽ ገና ነው ባላለው ዛሬ ሱሉልታ ከተማ የመጣሁት ልጆችን ላዝናና ነው ኢትዮጵስን ለማየት ነው የመጣ ነው እና ሁሉም ፕሮግራም አስደሳች ነበረ። ልጆችም ደስተኛ ናቸው እኔም በጣም ደስተኛ ነኝ እና እዚህ በመምጣቷም በጣም ደስተኛ ነን። ሌላ ቦታ ከምንሄድ ደግማችሁ ብትመጡም የተሻለ ደስ ይለኛል። ኦ ኢትዮጵስ ኢትዮጵስ እኛ ናት ማማ ኦ ኢትዮጵስ ኢትዮጵስ እኛ ናት ባባ ልጆች ኑ አረ ልጆች ኑ ኑ ኑ ኑ ወደ ኢትዮጵስ ኑ ኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጵስ ተራ ብዙ ነገር ተምሯል። ትምርታዊ የሆነ ፕሮግራም ስለሆነ በጣም ደስ የሚል ነው።